فانا لامروت بونت دسيل نبر بتاعه سراو دكام دينورو زول لفات بيتايقم جن ياو عندنا داوت بوتون ستيو بتاعه يامرل لفات ندال لبتم يستوكال عند سو لك بيت عند ميكامت اودينس أمتزنا نبتنا دس جالش متساري ونقر كالونا أنتي انترتين كالا درج سو أنتي كال تزنانش سو ما زنانات تنش كبار نو دس جالين ينو مسارا ودرو بتام كونتينتو بتام عارفنو بتام يودر نو كان الأمروت دمو بزيني هال رجم ساعة تدفرو مساراتو راسو لأن يا تلك سكسس نو بياس بالي موزيكا بباهاري انترتين يا رجال سمنم سرالي يونش بسامي كان دكامشين يسرساش سو دسيل نبر بتام بزالي يا أبرم من سارة شكروج منم عندو لاندو تناغاغرو من سارة وسارة ما بزاينا سلازي تناغاغرش موزيكا وني يسماش بزالي سارة مونو ستاكيو دن بتام دسيل نمبر بتا بيا زروسي ودا درو جمرو يمس سمياتشو دمسوچ يمس سمياتشو يدانيو تاستيسوچ كسابوغاري اللاتشو كوميكيشن لجوچو من عمل سلال بدم بقربات والا አብረ ለመቀጠል ማለት ነው እና በዛ ሂደት ውስጥ በደንብ ነው የሆነ መተጆ የሆነ መስደገፊው የሆነ በቃ ፕሮግረሱን የምታዩ በየሳምንቱ ለውጡን የምታዩ ሰው ይኖርሻል ደስ ይላል በቃ ስበርስ ያላቸውን ጭንቀታቸውን ምናምን እካሌ ከከሌ ሳትይ ሁሉም ሰው የሆነ ውድድር ባይሆን ሁላ ብለሽ ተመኝተሽ አጣቂም እንደሱ አይነት ስሜት ነው በብዛትኛ ጋር ያለው ፕሮዳክሽን በተፈጥሮ አብዛኛው ስራ ፕሪ ፕሮዳክሽን ላይ ነው ማለቅ ያለበት ከቅድመ ዝግጅት ላይ ነው ማለቅ ያለበት በተለይ ደግሞ ላይቭ ሲሆን ቀጥታ ስርጭት ሲሆን ቀድመሽ ነው ሁሉንም ነገር መጨረስ ያለብሽ ወረቀት ላይ ከሰዎች ጋር በመነጋገር የምታበስው ነገር ሲኖር የምትጨምሪው ተጨማሪ ማቴሪያል ሲኖር ማስተካከል ያለብሽ ቀድመሽ ነውና ልክ ወረቀቱ እንደደረሰ ከይዘት ክፍል ጋር እንተኑ ይዘቱ ተሰርቶ እንደመጣ ማነው ዳይሬክቲንግ ስራ ስዕሉን ሐሳብን በስዕል በትክክል ማስቀመጥ ለስዕልና በደምጽ በትክክል ማስቀመጥ ስለሆነ የተጻፈው ነገር ወደ ስዕል ተገልብጦ ህዝብ ጋር እንዲደርስ በትክክል በታሰበበት መንገድ ከፍ ብሎ እንዲያልቅ የማድረግ ስራና ኃላፊነት ስለሆነ መጀመሪያ ፕሪፕሮዳክሽን ላይ ነው ስራውን በደምብ እንጨርሰው ቀርመ ዝግጅታችን ያው ከዳይሬክተራችን ጋር ቀርመን እንጋገራለን በመጀመሪያ ከተነጋገርን በኋላ የሚያስፈልገን እንቃ ዳይሬክተራችን በሚታዘን መሰረት ሬዲ አርገን ወደ ሬርስ እንገባለን ሬርሱን ኦልሞስት ስራ በሚባል መልኩ ነው ሬርሱን የሚሄደው ስራው በሄድም በዚህ መልኩ ነው በሚያስብሉ ሁኔታ እንጂ ሞከረን ብቻ ምን ተው አይደለም ያው ዳይሬክተራችንም አብራን ይያስፈልጋል ይያስፈልግን አስቴት እየጠየቀችን በዚህ መሰረት በሄድ ያምራል ይያለችን በሱ መሰረት ነበር መንቀጠለው የሁሉም ስራ ስለሚሆን ያንዱ ሐላፊነት ብቻ አይሆን ደስ የሚለው ባህሪው የላምሮት ሱ ነው የአንዱ ሰው ላይ ብቻ የሚጣል ሳይሆን አንዱ ያለውን ለሌላው ሼር ያደርጋል ያለውን አንዱ ደግሞ ሼር ያደርጋል ሶ እሱ ሲዋሃድ አሪፍ አውትፑት ይፈጥራል ካሜራዎቹ የቱ ጋር ይቀመጣሉ ምን አይነት ሙቭመንት እንጠቀማለን ማን ምን አይነት ሾቶች ሰጠኛል አሁን ለምሳሌ ላሸናፊዎች አሸናፊ 3 ሳምንት ሙሉ በየሳምንቱ የደረስኩበትን ፒች ማድረግ ነበረብኝ የየሳምንቱን ፕሮግረስ በዚህ ሳምንት እንደዚህ አይነት አዳዲስ ነገሮች አሉ ይሄንን እንደዚህ አድርጌ ደሰራው አስቤያለሁ ብዬ ፕሬዘንት አድርጋለሁ ክፍሉ ደግሞ እንደ ክፍል መልሶ አይ ይሄንን ብታረጊ ይሄን ባታረጊ ይሄን ብታውጪ ይሄን ብታስገቢ ብሎ ሐሳብ ይሰጥበታል ማለት ነው እንደ ክፍል ብዙ ሰው የተለያየ አቅጣጫ ደሞ ታይና የራስሽ ሆነውን ዲሳይድ ታደርጋለሽ በአብዛኛው በኔ ሐሳቦች ላይ ተስማምተን የሰራናቸው ስራዎች ናቸው ጥሩ ነበር ቅድመ ዝግጅት ላይ ነው ብዙ ነገር ሲያልቀ ነበረው ድምጽ ላይት ምስል ሁሉም ያሉት ነገሮች በመላ ለቅዳሜ ሬዲ ይደረጋሉ ከባንዱ ጋር ማርብለት ቢሞከሩ ነገሮች አሉ በተለይ ድምጽ ላይ ተኮረን ነው ቼክ እናደርገው ምስሉንም ከሐሙስ ጀምሮ ፓወር አለ ምስሉ አለ ድምጽ አለ ሁሉንም ከሐሙስ ጀምሮ ቼክ እናደርጋለን ከዛ በኋላ ለቅዳሜ ሬዲ እንዲሆን ማለት ነው ተጨማሪ ኢንተርኔትም አለ በተከታታይ ደን ቼክ አድርገን ነው ለቅዳሜ ስራ ብቁ እንዲሆን እናደርገው በየጊዜው ያደገ የሚመጣ ነገር አለ በየሳምንቱ ጋዋጅ እንግዳ ይኖራል ቤተሰብ ይመጣል ሪሃርሳሉን ጀምሮ
እናያለን። ሙዚቃውንም ልክ ዳኞቹ ጋር እንደሚላከው ሁሉ ሙዚቃውም ቀድሞ እኛ ጋር ይመጣል። ሙዚቃዎቹን አብረን እንሰማለን። ቢቱን ማወቅ አለብሽ። ኤዲቲንግም ላይቭ ኤዲቲንግ ስለሆነ የሚሆነው ላይቭ ሲሆን ሁልጊዜ ሾቱን ብቻ ሳይሆን ሲኩዌንሱንም ኤዲቲንጉንም ጭምር ስለሆነ የምታስቢው ቀድመሽ አስበሽ ጨርሰሽ ነው የምትገቢው እና ሁሉንም ነገር አብረን ከስር ከስር ነው የምንከተለው እኛ። ፋና ላምሮት ረጅም ነው ሰዓቱ ላይቭ ሲሰራ። በተለይ ይሄ 11 ሳምንት እስከ 5 ሰዓት ድረስ ይሄ ነበር ላይቭ። ያ ትንሽ ከባድ ነው ለካሜራ ቲሙ፣ ለሁሉም አጠቃላይ ቴክኒካል ላለ ቲሙ። ብዙ ሰዓት ቆሞ መዋል ሊኖር ይችላል። ብዙ ሰዓት ሲስተሙም አንድ ቃም ረጅም ሰዓት የመስራት እንትን ባህሪ ስለሚኖረው እንትን የማለት ሁኔታዎች ስላሉ ትንሽ ከበድ የሚል ስራ አለ። ብዙ ጊዜ የሰራሁበት የዶሊ የሚባለውን ፓርት እና የጊምባል የሚባለውን ፓርት ወይም ደግሞ ሞር እንቅስቃሴ ያለበትን ፓርት ነው። ያው እንቅስቃሴ በባህሪው የግድ የፊክስድ የሆኑ ካሜራዎችም አሉ፣ ግን እንቅስቃሴ ላይ የግድ ከተመደብሽ አብረሽ መንቀሳቀስ አለብሽ። ሶ አብዛኛው የኔ እንቅስቃሴ የነበረው በኦልሞስት ከስቴጅ አካባቢ ሙዚቀኞቹ ኢንተርቴን በሚዘፍኑበት ሰዓት ያለውን የእንቅስቃሴ ፓርት ነበር እኔ አብዛኛውን ሶስት የነበረው። ያን ሰዓት ሙሉ መንቀሳቀስ ያደክማል፣ ግን እንዳልኩሽ ዘፈን ነውና ኢንተርቴን ስለሚያደርግ ድካሙ ትዝ አይልሽ። ድካሙ የሚታወቀን ካለፈ ካለቀ ምናምን በኋላ ረሻ ላይ ነውና ሞር ያው ድካሙን ያስረሳል ስራው። ኮርዲኔት ማድረግ አለ። ሁሉም ሰው ከዳይሬክተሩ ጋር ነው ኮሚኒኬት የሚያደርገው፣ ከሆስት ጀምሮ ሆስቶቹም፣ ፕሮዲውሰሮቹም፣ ካሜራም፣ ቴክኒክሩም። ለማንኛውም አየር ላይ ስለሆነ ነገሮች የሚለዋወጡት፣ ለማንኛውም ሂደት ከአንቺ ጋር ነው ከዳይሬክተሩ ጋር ነው ሰው ኮሚኒኬት የሚያደርገው። በዛ ሁሉ ኮሚኒኬሽን ውስጥ ግን ኮንሰንትሬት አድርገሽ ሙዚቃ ትሰሚያለሽ። ኮንሰንትሬት አድርገሽ ዘና የማለት አይነት ነገር አብሮ አለ። ሊንኩን ከዚህ ጋር ማናበብ ያስፈልጋል። ላይን ኦፍ ሳይት ነው። ላይን ኦፍ ሳይት ከዚህ ስቱዲዮ ጋር ላይን ኦፍ ሳይት መስራት አለብን። ከዛ በኋላ በተጨማሪም በኢንተርኔት የምንጠቀመዋለን። ዲሜኔጅ የሚባል ቃለ በእሱ የምንጠቀማለን። በአሁኑ ለየት የሚያደርገው መጠባበቂያ ይዘን ነው እየሰራ ነው ያለነው። በፊት በአንድ ማቴሪያል ብቻ ነበር የምንጠቀመው። ማለት በአንድ ማለት ሁለትም ቢሆን ተመሳሳይ ሲስተም ስለሚጠቀም ማለት ነው። አሁን ግን ባለ ሁኔታ ተጨማሪ ሊንኮች የምንጠቀም ነበር። ሊንኮቹ የምንጠቀመው የአፌል ቢያደርግ በዚህኛው ለመጠቀም ያህል ብለን ስላሰብን ነበር እና የአሁኑ አይ ቲንክ የተሳካ ነበረ። የአሸናፊዎች አሸናፊ ከሌሎች ክፍሎች በተለየ ከዳይሬክቲንግ አንጻር በተለየ ትኩረት ነበር ይሰራ የነበረው። ኮንተንቱም በተለየ መንገድ ተጠባቂ ስለሆነ ልጆቹም የተመረጡ ልጆች ስለሆኑ ምናምን ጥንቃቄው ዳይሬክቲንግ ዋይዝ ያለው ጥንቃቄ፣ ዝግጅት፣ አዳዲስ ነገሮች ለመጨመር የሚደረገው ጥረት በየክፍሉ ፍጻሜው ላይ እስከታየው የፕሮዳክሽን ከፍታ ድረስ የተለየ ነበር። በእኛ ክፍል በኩል ፋይናሉ በጣም ከባድ ነበረ። አይ ቲንክ አንድ ወር ያህል ፈጅቶብናል። ማለት በየጊዜው እየሄድን አዳራሹን ማየት፣ አንዳንድ ሲስተሞችን የማስተካከል ሁኔታዎች ነበሩ። በተለይ ከዛ በላይ ግን ሳምንቱ ነው፣ ያንን ዊክ በሞላ እዛ ነው ያሳለፈው ቴክኒካል ቲሙ ማለት ነው። ያን ሳምንት ሙሉ ኦልሞስት አዲስ ስቱዲዮ እንደመዘርጋት ነው። ብዙ ካሜራዎች ተጠቅመናል። ከአስራ ምናምን በላይ ካሜራዎች ተጠቅመናል። ድሮን ተጠቅመናል፣ ክሬኖች ተጠቅመናል፣ የተለያዩ ማቴሪያሎች ተጠቅመናል፣ እስከ ሃንድሄልዶች እንትን ተጠቅመናል። እና ያን ሁሉ ስንጠቀም ያን ሁሉ ለማድረግ እንደ አዲስ ስቱዲዮ ነበር መዘርጋት የሚጠበቅበት። ከባድ መሆኑን ግን ያወቅነው ካለፈ በኋላ ከባዱን አልፈነዋል ያለው። ድካምን በጣም ኃይለኛ ድካም ነበር እውነቱን ለመናገር። ኦልሞስት ከአስራ ሁለት ሰዓት ለሊት ጀምሮ ነው የጀመርነው እስከ ማታ አንድ ሰዓት ድረስ ማለት ነው። ሁል ላይ እንቅስቃሴ የለ ነበር። ያ ሁሉ ሰዓት ብናሳልፍም ግን አውትፑቱ ስላማረ ደስ ይል ነበር። ያሳልፍ ነው የስራ ፕሮሰስ ሳስበው ምን ይሰማኛል መሰለሽ? ፋና እንደ ተቋም የፋና የሆነ መገለጫ ነው ብዬ አስባለሁ። የአሸናፊዎች አሸናፊ እና ደስ የሚል የስራ መንፈስ የነገሰበት አይነት ቦታ እንደሆነ እንድታስብ ያደርጉሻል። እንደዚህ አይነት ፕሮዳክሽኖች ለፕሮዳክሽን ያለሽ ፍቅር ይጨምራል፣ ለስራ ያለሽ ትጋት ይጨምራል። ሰው ሲተጋ ስታይ እና ትጋትን ያየሁበት ጊዜ ነው። በቃ ቼክ ወደ ማድረግ ወደ ማሟላት ሪሄርስ ወደ ማድረግ በቃ እሱ ኦልሞስት አንዱን ወር ፋይናል እስከሚደርስ ድረስ ስራ ላይ ነበር ነው ማለት ይችላል። ምንም ሄደን እንኳን የሆነ ፓርት ባንሰራ ስንገናኝ የሆነ ነገር እናወራለን፣ ሼር እናደርጋለን፣ ይህን ነገር እንዴት እናድርገው እንባባላለን።
ስለዚህ ኦልሞስት አንዶር ፋይናሉ አንድ ቀን ብትሆንም ሬርሱ ያው አንዶር የወሰደ ነው ማለት ይቻላል። ሳምንቱን ሙሉ አዳራሽ ውስጥ ነበር የቆየ ነው። ሳምንቱን ሙሉ ቴክኒካል ነገሮች ይሞከሩ ነበር። እስከዛሬ ከምንጠቀምባቸው ማቴሪያሎች የተሻለ አዳዲስ የፕሮዳክሽን ማቴሪያሎች ለመጨመር ተሞክሯል። ክሬን መጥቷል፣ ጊምባል ነበረ፣ ዶሊ ነበረ። ሙቭመንት ምን ሰራባቸው ተጨማሪ ማቴሪያሎችን ለመጨመር በጣም ጥረት እያደረግን ነበር። የሰውን አቅም በአግባቡ የሚያሳይ አይነት የመጨረሻው ኃላፊነት ንጅ ላይ ነው የሚወድቀውና የሁሉንም ሰው ፖቴንሻል ፕሮፐርሊ እንዴት ነው መጠቀም ያለብኝ የሚለውን ማሳይበት ብቻኛ መድረክ ነበር። ኤዲት አይደረግም፣ ሐሳብ መቀየር አይቻልም። እሱ ጭንቀት አለ ምናም ሳምንቱን ሙሉ እዛ ውስጥ ነበር የቆየነው። ያው ከአንድ ቀን በፊት በደንብ ቃችንን አሞልተን ሙሉ ጀስት ላይቭ እንደሆነው ሆነን ነው ሬርስ ያደረግነው። ቅዳሜ ነበር ፋይናሉ፣ አርብ ዕለት ሙሉ ሬርስ ጨርሰን ነው ሬዲ ሆነው። ተወዳዳሪዎቹም አሉ፣ ስለዚህ መሞከር አለ ምናምን ኦኖስ ፋይናል ያው ታዳሚ አልነበረም እንጂ ፋይናል ነበር ማለት ይቻላል። ድምጽ ላይ አሁን በጣም ላይን አሬው አዳራሹ በጣም አስቸግሮ ነበር። አይ ቲንክ የፈታነው አርብ ማታ ነው። እስከ አርብ ድረስ እየሞከርነው ነበር ላይን አሬውን ለማስተካከል ማለት ነው። እሱ ትንሽ ከባድ ነበር ማለት ድምጽ ከተረበሸ ደግሞ ስቱዲዮ ውስጥም ያለው ውጭም ያለው የመረበሽ ሁኔታ ስላለ እሱ ለመፍታት በጣም ረጅም ጊዜ ፈጅቶብናልና ትልቅ ስራ ነበር። በጣም ትልቅ ስራ ነው። ዋናው ነገር ግን መሳካቱና በጥሩ ሁኔታ ማለፉ ትልቅ ነገር ነው። ላይቭ ሲጀምር በሐሳብሽ በወረቀት ያለቀውን ነገር ቀጥታ ህዝብ ጋር የምታደርሽበት ነው እንጂ የምታስቢበት አይደለም። ኢቭን አንነጋገርም፣ ኦኔር ሲሆን አንነጋገርም ሁላ ከካሜራማን ጋር ራሱ። ይሄ በጣም ሰፊ የሆነ ትዕዛዝ አይደለም የሚኖረን፣ በጣም የተገደበ ነው። ኮንሰርት ኤዲት ተደርጎ ሲወጣ የሚወጣውን አይነት አውትፑት ላይቭ ይጠበቅ ነበር ከኛ በቀጥታ ስርጭት። እሱን ለማድረግ በጣም እያንዳንዱን ዲቴል ቀድመሽ መሳል፣ ቀድመሽ ማሰብ፣ ቀድመሽ ከእያንዳንዱ አንግል ምን አይነት አውትፑት አገኛለሁ የሚለውን ነገር ማወቅ፣ ህዝብ አለው፣ አዳዲስ ነገሮች አሉ። ሰዓቱ በጣም ረጅም ሰዓት ነው። ዳይሬክቲንጉ ብቻ ያይን አይደለም እንትን ያልኩት እና በየ አንዳንዱ ስቴፕ ዲፌንድ ያደርጉኝ ነበረ፣ ይከታተሉኝ ነበረ። እያንዳንዱን እንቅስቃሴን ሁሉ በህብረት ነበር ስንሰራ የነበረው። መጨረሻ ላይ አውትፑቱ አንድ ሰው እጅ ላይ ማረፍ ስለነበረበት እኔ እጅ ላይ ስላረፈ ነው እንጂ በርብርብ በህብረት የተሰራ ስራ ነው። ጀሚያዝ ጊምባል ላይ የተገጠመ ካሜራ ይዞልኝ የነበረ ካሜራማን ነበር እና በጣም እንዲንቀሳቀስ ነው እንደ ልቡ መንቀሳቀስ የሚችለው ዋየርለስ የሆነ ካሜራ እሱ ስለነበረ ሙቭመንቱም ጥሩ ስለነበረ በጣም ብዙ ነገር እሱ ካሜራ ላይ ፎከስ አድርጌ ሰራ ነበረ እና እንግዳ ተቀብሎ እየገባ ኦኔር አድርጌው እያለ ድንገት ሾቱ ሄዶ አበባ ላይ አረፈ ማለት ነው። ምን ይሆናል አንተ ምናምን ምናምን ብዬ እኔ ጮኋለሁ። ከዛ ወይ በኋላ መጥቶ ወድቄ ነው አይነት ነገር አለኝ። ያጋጥማል፣ የሞደግ አጋጣሚ ይባላል። እንግዲህ ሌላ ምንም ታይትል አንሰጠውም፣ ግን በአጋጣሚ እየተከተልኩኝ የሆነ ፎሎ አፕ የክብር እንግዳ የክብር ዳኛ የታጋብዞ እሱን እየተከተልኩ ያለበት ሰዓት ያው ደረጃ አለው በጣም ብዙ እና ኤክስፔክት ያደረኩት ደረጃውን ጨርሻለሁ፣ ስድስተኛ ደረጃ ላይ እና ስድስተኛውን ደረጃ ጨርሻለሁ ብዬ ኤክስፔክት አድርጌ ነው እና ያን ሰዓት ላይ ወደኋላ ስለነበረ ያው ብዙ ጊዜ ወደኋላ የሚሆን ነገር አይታይም እና እሷ ፓርት ላይ ነበረ የወደኩት በአጋጣሚ። እኔ እንደውም አልታየም ምናምን ብዬ ነበረ። በአጋጣሚ ካለፈ በኋላ ነው ስልክ ተደውሉልኝ፣ አይ ስትወርቁም ጥሩ ነህ ብሎ ይነገሩኝ። ውድድሩ በጣም አሪፍ ነበረ፣ ደስ ይል ነበር። ተደግሞ ነው ያየሁት እዛ ቦታው ላይም ብሆን ስራ ላይ ነበር። እያንዳንዷን ነገር ቼክ ማድረግ አለብን በየደቂቃው። ቆመን ነበር ያዋል ነው ምንም ችግር እንዳይፈጠር፣ ሰባት ሰዓት ከምናምኑ ያህል ማለት ነው። ያ የሆነው ምንድነው ያው ተመልካችን በማክበል ጥሩ ነገር እንዲያጋጥመን በመፈለግ ነው። ከመጀመሪያው አመት የአሸናፊዎች አሸናፊ ጀምሮ እስካሁን አሁን እስካለንበት ድረስ ያለውን ፕሮሰስ ብታዩ
እንዲሁ የመጨረሻ አውትፑቱን ራሱ እንዲሁ ፕሮዳክሽኑን እንኳን ያያይሽብት ሄጂ የተሻለ ሆናል ብዬ አስባለሁ ግን የበለጠ ፐርፌክት መሆን ይችላል ከዚህም በላይ ከፍ ብሎ መታየት ይችላል ብዬ ማስባለሁ ትንሽ ላይፍ ስለሆነ በቃ ከምንም ነገር ጽድት ያለ እንዲሆን ትፈልጊና የምትፈልጊውን ያህል ላይደርስልሽ ይችላል ለኔ ግን ይሄኛው ከሁሉ በደንብ የተሻለ የተሰራ ነው ብዬ አስባለሁ ክሩ ስለተግባባ ሁሉም ቴክኒካል ክሩ ካሜራን ጨምሮ ድምጽ ላይ የሚሰሩ ልጆችም ሁሉም ኦፕሬሽን ላይ አሁን እኛ ኢንጂነሪንግ ዲፓርትመንቱ ነው ድምጽ ላይ የሚሰሩም ኦፕሬሽን ላይ ያሉትም ሁሉም በመግባባት ነው ይሄ ስራ ወደፊት እንዲወጣ ያደረገው እንደ ሀገር ከአመት አመት እየተወደደ የመጣሽ ሆነው ቴክኒካሊ እያደገ እንዲሄድ ይጠበቃል አንቺም እንዲደርስ የምትፈልጊበት ጥግ ይኖራል የለም ከፍ ብሎ እንዲታይ ትፈልጊያለሽ አብረሽ እያደገ የለም እንትኑ ሲያድግ ይዘቱ ሲያድግ የሚጠበቀው ነገር እያደገ እያደገ ሲመጣ ምን ተጠብቂያለሽ የተሻለ ፒክቸር የተሻለ የፕሮዳክሽን ኳሊቲ የተሻለ ከፍታ ቢቻል ኤዲት ከተደረገ እኩል ጽድት ብሎ እንዲያልቅ በጣም ትጓጓለሽ ሰው ሁሉ በዛ አይነት ጉጉት ውስጥ ነበር የሚሮጠው ፋና ላምሮት በእኛ ዲፓርትመንት ያ ኮር ነው ለስራው ማለት ነው በተሻለ መጠን ከዚህ የተሻለ ነገር ለተመልካቹ ለማቅረብ እንሞክራለን የተሻለ ነገር በቴክኖሎጂውም በምንም የተሻለ ነገር ይመጣል ብዬ አስባለሁ ቴክኖሎጂውም ያደገ ነውና ብዙ ነገር መጠቀም እንዳለብን እናቃለን ባለን በስራ ሂደት አሁን ባለንበት ብቻ ኔክስት ምንስራበት ቢባል አይደል ወር ደሞ አሻሽለን ቱ ዘ ኔክስት እንግዲህ ባሪፍ ቴክኖሎጂና ባሪፍ ፐርፎርማንስ እንመለሳለን ያላል ሁሉም ሰው የሮጠው ሩጫ ሁሉም ሰው የደከመው ድካም እጅሽ ላይ ያርፋልና የመጨረሻውን ጥንቃቄ መጠንቀቅ የመጨረሻውን እርጋታ መረጋጋት የመጨረሻውን አቅም ማፍሰስ ይፈልግ ነበርና ያቅሜን የቻልኩትን ሁሉ አድርጌያለሁ አይ ቲንክ ስኬታማ ነበር።